እውቅናም ታላቅነትም የሚገባው የነገሥታት ንጉሥ የጌቶች ጌታ ጩኸት ፉጨት ጭብጨባ የሚገባው ትላንትናም ንጉስ ዛሬም ንጉሥ ለዘላለም ንጉሥ የሆነ ብቻውን የሚኖር ትላንት የሌለበት ዳህራዊ ነገ የሌለበት ቀዳማዊ ከላይ ሳይቀንስ ከታጅ ሳይጨምር ከሶስትነት ሳይጎድል ወደ ሁለትነት ሳይደመር በቀራኔው መስቀል ላይ ለተሰቀለው ለጌቶቹ ጌታ ለናዝሪቱ ኢየሱስ ክብር ይሁንለት ሃሌሉያ ብዙ ልልታ ብዙ ጩኸት ብዙ ፉጨት ምናልባትም ከዚህ ፕሮግራም በኋላ ሰንደቅ ዓላማ ከፍ እንደሚል ያለ ቦታችን ከፍ ያለ ሰዎች የምንወርድበት ይሆናል እሱ ብቻ ከፍ ብሎ እሱ ብቻ ታላቅ ሆኖ እሱ ብቻ ጌታ ገዢ ሆኖ ለዘላለም ይገዛል ሃሌሉያ እግዚአብሔር ይባርካችሁ ክብርት ቀዳማዊ መቤት ወይዘሮ ዝናሽ ታያቸው እንደዚሁም ደግሞ ክብርት ወይዘሮ አዳነች አቤቤ የገቢዎች ሚኒስተር ሚኒስተር የተከበሩ ፓስተር ጻዲቆ አብዶ የኢትዮጵያ ወንጌላን አማኞች አብያተ ክርስቲያናት ፕሬዚዳንት በዚህ የተገኛችሁ የቤተ ክርስቲያን መሪዎች ፓስተሮች ወንድሞች እህቶቼ እንደዚሁም የአገሬ ልጆች መላው ቅዱሳኖች በኢትዮጵያ ያላችሁ ከኢትዮጵያም ውጭ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለሶስተኛው የመልካም ወጣት መርሃ ግብር መክፈቻችን ወደ አዲስ አበባው ሚሊኒየም አዳራሽ በደና መጣችሁ ከሁሉ አስቀድሜ ምህረቱና ቸርነቱ እንደ ማለዳ ንጋት እና እንደ ቀጥርጻይ ሁለመናን የሚወርረውና የሚወርሰውን ሲሰጥ የማይጎድልበትን እግዚአብሔርን ማመስገን እወዳለው የሚያስብ አብሮ የሚናገር አንደበት ከመደመጥ እድል ጋር የሰጠኝን በይኸውነት ያለና የነበረውን ከፍጥረት በፊት ጀምሮ ዘላለም የሚቀጥለውን ዛሬም ደግሞ ለትውልድ የሚተርፍ ብርሃን መፈንጠቂያ ለከበረ አላማው መፈጸሚያ አድርጎ ያቆመኝን አምላክ ማመስገን ይገባኛል ብዬ ነው እንደገና የማመሰግነው የተከበራችሁ እንግዶቼ ያደረግንላችሁን ጥሪ ተቀብላችሁና የተልኳችን ምንነት ተገንዝባችሁ በዛሬው ቀን በመካከላችን ስለተገኛችሁ እጅግ አድርጌ በራሴና በመክፈቻ ባሉ ታዳሚያን ስም አመሰግናለሁ አንድ አባት ባለቅኔ የሰው ልጅ የእድሜ ቅብብሎሽ በዚህ መንገድ ያስቀምጡታል ከአንድ ዓመት እስከ 13 ዓመት ያለውን የንፋስ እድሜ በማለት የልጆቹን ፍጥነት በንፋስ ይመስሉታል ከ14 እስከ 40 ዓመት ያለውን ደግሞ የእሳት እድሜ በማለት ይገልጹታል ይህ በአብዛኛው የአገራችን ህዝብ ወካዩ ትውልድ የተካተተበት እንደሆነ ጥናቶች ያመለክታሉ ከአርባ እስከ ሰማኒ ያለው የዕድሜ ክልል ደግሞ በውሃ ይመስሉታል ሰክኗል ምራቁን ውጧል ተብሎ ስለሚታሰብ ውሃ በባህሪው የማቀዝቀዝ የማረጋጋት ምስያ ነውና ከሰማኒ ዓመት በኋላ ያለውን ዕድሜ ደግሞ የአፈር ዕድሜ በማለት በአፈር ይመስሉታል ነገር አለሙ አብቅቷልና የሰው ልጅ ሞቱን የሚያሰላበት ነገ ከነጎዳ እያለ ቀን የሚቀጥርበት በመሆኑ ይህንን ይላሉ ከዚህ ውስጥ ደግሞ በሳት የተወከለ በሰት እድሜ ውስጥ ሆኖ በሳት የተገለጠ ሰማያዊ ዜጋ የሆነ መልካም ወጣት አለና ለእኔ በአሁኑ ሰዓት ለሀገርም ለወገንም አስፈላጊ የመሰለኝና ከኢትዮጵያ ህዝብ ከሰባ በመቶ በላይ የሚሆነውን ክፍል የሚመደብበትን የእሳትነት እድሜን ማንሳት እወዳለሁ በእሳት ተመስሎ በእሳት ተገልጦ በእሳት ውስጥ የሚራመደው የእድሜ ዘመን ይህ እኛ ወጣቶች ያለንበት ነው በዚህ እድሜ ያለው ወጣት ለበጎ ከመከሩት በጎውን አድርጎ ለማለፍ የማያመነታ ለክፉ ከመለመሉትም በአጥፊነት የሚንተከተግ እሳት ወጣት ያለበት እድሜ ነው ራይ ያለው ወጣት ግን በእሳትነት ዘመኑ ውሃ ሆኖ ከራሱ አልፎ ለሌሎች የሚቆም በማንነቱ የማይጠራጠር በራሱ የሚያምን እምነት ያለው ነው ስለዚህም በአቋሙ የሀገር መድኃኒት የልብ ማረፊያ የህዝብ መኩሪያ ይሆናል ያኔም እሳትን በአግባቡ ተጠቀምንበት ማለት ነው የበራለት ወጣት ከዘመኑ የቀደመ በእሳትነት ሳለ የውሃ ዘመን ሰው ነው ስስትና ንፉግነት መገለጫ ባህርያቱ ስለማይሆኑ ይቅር ለማለት ዝግጁ ነው ለማፍቀርና ለመታዘዝ ቅርብ ነው ለእውነትና ለታማኝነት ምቹ ነው ወጣትነትን በስርዓቱ ከያዙት እሳትነቱ ለሌሎች ሙቀት እንጂ መቃጠል ምክንያት እና ከራሱ አልፎ ለማህበረሰብ ለአገልግሎትና ለተለያዩ ሁኔታዎች ራሱን ይሰጣል ለእኔ መልካም ወጣት ማህበረሰቡን የሚያስቀድም ቤተሰቡን የሚያስከትል በመጨረሻም ራሱን የሚያስቀምጥ ማለት ነው ውድ ወጣቶችና እንግዶቼ ከእናንተ ጋር በመስራቴ ማህበረሰቤን ቤተሰቤን ራሴን ማገዝ መሆኑን አምናሉ ከእናንተ ከወጣቶች ጋር መስራት ከመጪው ሐኪሞች ጋር መስራት ከእናንተ ጋር መስራት ከመጪው ገበሬዎችና የሀገር መሪዎች ጋር መስራት የኢትዮጵያ ትንሣኤ ምክንያቶች ጋር አብሮ መስራት ነውና ዛሬም በምንም አይነት ድካም ውስጥ ልትሆኑ ትችላላችሁ እኔም ማምነው ግን ደካማ ናችሁ ስትባሉ የነገ አያላን የነገ የአገር መሪዎች የነገ የአገር ባለውለታዎች በመሆን የነገይቱን ውብ ኢትዮጵያ በእናንተ ውስጥ እየተሰራች እንዳለ አስብና ሀገሬ በኩራት ስትቆም እመለከታሉ ኢትዮጵያዊነቴን ሳስብ ደጋግሜ እንደምለው ሲሰጥ ከማይከብደው ሲዋስ ከማያኮርፈው ካለው ለማካፈል ከማያመነታው በአውዳመትና በሰርግ ባሐዘን ከሚተሳሰበው አርበኝነት ከደሙ ከተዋደው የኢትዮጵያ ህዝብ አብራክ ተፈጠርኩ እጅግ ደስ ይለኛል ኢትዮጵያ በበርካታ ባህድ አገሮች ለቅኝ ግዛትነት ተሞክረ ያልተረታች ጽኑ መቤት ጥንታዊ አገዛዝ ልምድ ያዳበረች ንግሥት የራሷ ፊደል ባለቤት በልብ ጽላት ላይ የተፈለፈለች ውበት የጋላ አገር ፍቅር ስሜት ቆስቋሽ ሳት የመስዋዕትነት አጽመርስት ናት በዚህ ዘመን ያላችሁ ወጣቶች ላለፉት ሶስት አስርት ዓመታት ሲነገራችሁ የነበረው ብዛነት ከአንድነቱ ይልቅ የፈጠረው ተነጣጣይነት ከሀገራዊና ከአጉራዊ ቁመና ይልቅ ወደ እና ወደ ሰፈራችሁ ጉዳይ ብቻ በማተኮር ሌላውን እንድታገሉ የፈጠረባችሁ ስነ ልቦናዊ ወረራ በአሉታዊ መልክ ስለጎዳችሁ ለእርሷ ለኢትዮጵያ ያላችሁ ምስል ተሸርሽሮ እንደነበር የማይካድ ሀቅ ነው እናም ይህ የመልካም ወጣት ራእይ በመጀመሪያና በሁለተኛው አመት በአመታቱ ስም ዘንድሮ ግን መልካም ወጣት ለኢትዮጵያ አንድነት በሚል መሪ ቃል የተዘጋጀው ኢትዮጵያ ሀገራችን በሁሉም የሙያ የስራና የእምነት መስክ ያለችበት ተጨባጭ ሁኔታ ህብረትን አንድነትን የመግባባትን ትንሣኤ እንጂ የመለያየትን ክፉ ሀሳብ የማናቀነቅንበት እንዲሆን ታስቦበት ነው የተሰየመው ቋንቋዎቻችንም ቢሆኑ ጌጦቻችንና መሳሪያዎቻችን እንጂ መለያዮቻችንና መከፋፈያዎቻችን መሆን የለባቸው ም ካላችኝ ካላችሁኝ መርጠን ሳይሆን ሆኖልን ፈቅደን ሳይሆን ተፈቅዶልን ከማናቃቸው ቤተሰቦች ውስጥ ተገኘን እንጂ ፈልገንና አመልክተን አልተወለድንምና ልዩነታችን ልዩ የመሆናችንና የኩራታችን ምንጭ ሊሆን አይገባውም እንዲህም ስል በማንነታችሁ እንዲህም ስል በማንነታችሁ እፈሩ ማለቴ በፍጹም አይደለም በፍቃዳችሁ ባልሰራችሁት ማንነት አትመኩ እንጂ የጤፍ ማኛ እንጂ የአፈር ማኛ እንደሌለውም አትርሱ የኢትዮጵያን ችግሮች ለመፍታት ከልጆቿ በላይ ወዳጅ የኢትዮጵያውያንን ጊዜያዊ የመገፋፋት አበሳለማቆም ለማቆም ከእኛ በላይ መላ እንደሌለ እናምናለን ለእስራኤላውያን የባርነታቸው ነፃ ሞጫ ክንድ የተሠራው በግብፅ ይሁን እንጂ ከግብፅ እንዳይደለ ላስታውሳችሁ ወድ ለዚህም ደግሞ ወጣቶች ያላችሁ ድርሻ ሰፊ ነው በመለያየትና በአንድነት መካከል የተዘረጋውን ቀጭን ፈትል በኅብረትና በአንድነት ግማድ በማጠናከር ወደ ላቀ ደረጃ ለማሳደግ ቀድማችሁ ከመሪዎቻችን ጎን እንድትቆሙ መልክቴን አስተላልፋሉ። ውድ ወድ ልጆች ውድ የሀገሬ ልጆች ውድ በክርስቶስ ኢየሱስ አምናችሁ ዳግመኛ የተወለዳችሁ እናንተ የዚህ ዘመን ክርስቲያኖች ኢትዮጵያ የወደቀች ስትመስል እየተነሳች የደከመች ስትመስል እየበረታች ያበቃላት ሲመስል እያንሰራራች ነው ምንም እንኳን ልዩ ልዩ የለውጥ አጋጣሚዎች ቢያመልጡንም ኢትዮጵያ አላመለጠችንም አሁንም አሁንም ብትንገዳገድም እንደማትወድቅ በለውጡ ማአበል እንደማትደፈቅና በብርታትም እንደምትሄድ ቅንጣት ያህል አልጠራጠርም ለኛ ለክርስቲያኖች ያሳዘነን እንዲያጽናናን የጣለን እንዲያነሳን የሰበረን እንዲጠግነን መለማመጥ ለኛ ለክርስቲያኖች መራሃችን አይደለም ስለ ኢትዮጵያ ስናስብም የሚሰማን እንዲሁ ነው ውድ ወጣቶች ይህ የመክፈቻ ዝግጅት የእናንተ የወጣቶች መገኘት ማሳያ የተሳካ መንገዳችን መጀመሪያ የሁኔታዎቻችን ሁሉ መቀየሪያ የዱል ጉዛችን ማብሰሪያ የምዕራፍ ሶስት የስልጠና ዝግጅት የተወሰኑ ደውል ድምጽ ነው ከተለያዩ ያገራችን ክፍሎችና ባህሎች አስተሳሰቦችና ዝንባሌዎች ወደዚህ ስፍራ መታችሁ ከኛ የምትቋደሱት ጠቃሚ ነገር እንዳለ አምናችሁ በመገኘታችሁ ደስታዬን ምገልጽላችሁ ከፍ ካለ የልብ ትህትና ጋር ነው እንደ ራሴ እምነትም ተጠቃሚ ብቻ ሳትሆኑ ጠቃሚ ወጣቶች እንድትሆኑም ነው ፍላጎቴ ልባችሁና ማስታወሻችሁን ሁሌ ክፍት በማድረግ እንትዘጋጁ አሳስባችኋለሁ እዚህ ላይ አንድ ምሳሌ ማንሳት እወዳለሁ ፍቅር እምነትና ተስፋ እንደ ሻማ እየበሩ ይመለከት የነበረ ወጣት ድንገት የምስራቅ ንፋስ ነፍሶ የፍቅርንና የእምነትን ሻማዎች ሲያጠፋበት ቢያይ ክፉኛ አዝኖ ፍጻሜ ምን ይሆን ብሎ ሲያዝን ሳለ ድንገት ብቅ ያሉት አዛውንት ልጄ ምን ሆነ ነው የምታለቅሰው ብለው ሲጠይቁት የመለሰላቸው ከሶስቱ የህይወት ሻማዎች ዋንኛዎቹ ጠፉብኝና ግራ ቢገባኝ ነው አላቸው አዛውንቱም ልጄ ሆይ ከጠፉት ይልቅ ያለው የተስፋ ብርሃን እንኳን ያልጠፋብህ አይዞ በተስፋ ሻማ የእምነትንና የፍቅርን ሻማ ታበራቸዋለህና በርታ ሲሉ አጽናንተውታል ዛሬም በሀገራችን ፍቅር ጠፍቶ ሊሆን ይችላል ዛሬም በሀገራችን እምነት ጠፍቶ ሊሆን ይችላል እኛ ክርስቲያኖች ዘንድ ያለው ሕያው ተስፋ ግን ይህንን የፍቅርና የእምነት ሻማ እንደገና ይለኩሰዋል ብዬ ሙሉ እምነታል። እውነት ነው ተስፋ በሌለበት ምድረ በዳ እንደ መንከራተት ያለ ባዶነት የለም ፍቅር ያለ ተስፋ አይለመልምም እምነትም ያለ ተስፋ አይጠነክርምና ከዚህ ስልጠና በኋላ የህይወት ተስፋችሁን ሰንቃችሁ መውጣት እንዲሆንላችሁ አስተምራችኋለሁ አግዛችኋለሁ እናንተም በብርሃት ትራመዳላችሁ ትንሽ ሀገር ኢትዮጵያ አሁን ስላለችበት የለውጥ ሁኔታ እንድናገር ይፈቀድልኝ ከማያቁት መልአክ የሚያቁት ሰይጣን ይሻላል ሲል የኖረ ህዝብ ለውጥ ከበፊቱ የተለየ እንዲሆን ሊያደርገው እንደሆነ ሲገባው የለውጥ ጠላት በመሆን ይደራጃል ያደራጃል ምክንያቱም ለውጡ የያዘውን ሊያስጥለው የጣለውን ሊያስይዘው መጥቶበታልና ነው ይህ አሁን ሀገሬ ያለችበት ለውጥ የነገረኝ ነገር ቢኖር በነበሩብን ዘመን ያስቆጠሩ ችግሮች ምክንያት አለመሞታችንና በህይወት የመኖራችንን ጉዳይ ነው ምክንያቱም ለውጥ አለ ማለት ህይወት አለ ማለት ነውና አሁን ሀገራችን ያለችበት ለውጥ የክፋት ወላጅ አባት የመሰሪነት ክፉናት ከሆነው ዘረኝነት አውጥቶ እንደ ወንዝ ያለ ድንበር እንድንፈስ የሚያደርገን የመጪ የህይወታችን መሐንዲስ ነው ብዬ አምናለሁ በህይወታችንም ማወቅ ያለብን ነገር ቢኖር በለውጥ ውስጥ የምንለወጠው ለመለወጥ ባለን ፍላጎት ያህል ብቻ መሆኑን ነው ፈሪ ፈሪ የሆነ ሰው ለውጥ አስጊ ነገሩ ነው በውጤቱም በጥርጣሬ የተናጠ በለውጡ ተገፍትሮ ይተፋል አሊያም የለውጡን ባህር በቅጡ ሳይዋኝበት ይደፈቃል ለውጡ ትልቅ ውጤት እንዲያመጣ የምንፈልግ ወገኖችም ትልቁን ለውጥ ለማምጣት ትልቅ ዋጋ መክፈልም እንደሚገባን ያለፈው አጭር ጊዜም አስተምሮናል ከዚህ በኋላ እኛ የወንጌል አማኞች ስለ እውነትና ስለ ወንጌል የማንል ለማመጥ የማንል መጠመጥ የማንር መሆን አለብን ብዬ አምናሉ ከወንጌል ቀጥሎም ስለ ሀገራችን ስለ ኢትዮጵያ አንድነትና ስለ ልጆቻችን የነገ ተስፋ እኛ ክርስቲያኖች የማንን ለማመጥ የማንን መጠመጥ የማንር መጠመጥ በወንጌል አንድነት የምናምን መሆን አለብን ብዬ አምናለሁ ለልበ ሙሉና ለባለራይ ትውልድ ለውጥ የመደፈቂያ ኩሬ ሳይሆን አነቃቂ ኃይልና ባልመጣው ዓለም የመኖር እምነቱ ነው ዛሬ እየኖርን ያለነው የትናንት ሀሳባችንን ነውና የወደፊት ኑሯችንን ለመለወጥ የትናንትናና የዛሬ ሐሳባችንን መለወጥ ይገባናል የአንድን መራራ ተክል ፍሬ ሳንለውጥ የተሻለና ጣፋጭ ፍሬ መጠበቅ የዋነት ነው አለዚያም የህልም ዓለም ሩጫ ነው አይደረስበትም ስለዚህ ለጠቃሚ ውጤት ጠቃሚ ሐሳቦችን በተገቢ ሰላማዊና አግባብ ባለው መንገድ ማኅበራዊ ሚዲያን ጨምሮ ማንሸራሸርና መግባባት ተመራጭና አማራጭ የሌለው መንገድ ነው ከዚህ በተጨማሪ በዚህ ያላችሁ የተለያዩ የቤተ ክርስቲያን መሪዎች በዚህ የለውጥና የተስፋ ጉዞ ውስጥ ባጋርነት መሰለፍ የሚገባችሁ አብራችሁ ለሚያመልከውና ለሚማልደው ሰራዊት የብርሃን ወጋገን መፈንጠቂያ ስለምትሆኑ ነው መልካም አቅጣጫን አለመደገፍ የለውጥ እንቅፋቶችን አለማውገዝና እጅን በአፍጭኖ መቀመጥ ጨዋነትም ታጋሽነትም አይደለም እንዲያውም ብዙ ጊዜ ለአላዋቂዎች ክፋትና ድፍረት ምክንያት እና የእምነት ሰዎች ዝምታ ነው ሲባል ሰምቻለሁ ውድ የአገሬ ልጆች ባለፉት ሁለት ዓመታት በአጠቃላይ ሰላሳ ሺህ ያህል ወጣቶች መጥተው በተለያየ ዙር ከእኛ ጋር ቆይታ አድርገው አሳልፈዋል አሁን ደግሞ በአንዴ ሰላሳ ሺህ ሆናችሁ ግን በተለያየ ዙር አብራች ራሳችሁን ትቆያላችሁ በዚህ የቆይታችሁ ቀናቶች ራሳችሁን ለመጣችሁበት ዓላማ አምሯችሁን ለትምርቱ መንፈሳችሁን ለሰላምና የእርስ በርስ ፍቅሩ አድርጋችሁ ከአስተባባሪዎቹ ጋር ለመደማመጥ በተዘጋጀው አቋም እንድትመጡ አሳስባችኋለሁ ከእናንተም መካከል ስነ መግባርና ታዛዥነትን አክብረን የምንሻው ሊተባበር ያልተዘጋጀን ሰራዊት ማስተባበር ስራችንን ስለሚያወሳስበው ነው እያንዳንዱ ሰው ራሱን ከገዛ ገዢውን ያማክራል እንጂ በገዢው አይመከርም ይህን አጋጣሚ ምክንያት በማድረግ በቅርቡ በሀገራችን መሰረት ይጣልለታል በማለት እና በማቀድ ለመልካም ወጣት የኢትዮጵያ ማዕከል ግንባታ ጥሪ ሳደርግ ከሀገር ውስጥም ሆነ ከሀገር ውጪ በማርሲል ቤተሰብነት አብረውኝ የቆሙትን ወገኖቼን የበረከት አምላክ በበዛ በረከት በቀናቸው በህይወታቸው እንዲቆምና እንዲባርካቸው የምመኘው በራሴና እዚህ ባላችሁት ወጣቶች እና የአገልግሎት ባልደረቦቼ ስም ከፍ ባለ ትህትና ነው እያንዳንዱ ጠጠር ያንዳንዱ ጠጠር ሲሚንቶና ድንጋይ ብረትና አርማታ ጌጠኛ ስም ያለው ህንጻ ለመስራት ብቻ ሳይሆን ጌጠኛና የሀገር ኩራት የሆነ ለኢትዮጵያ አንድነት ልቡ የሰከነ በክፉ ነገሮች ላይ ዳግም ላይ የጨከነ። ለፍቅርና ለወንድማ ማችነት አእምሮ የጀገነ ጥላቻን የሚጠላ ግላዊነትን የሚጣላ ለቸርነትና ለይቅርታ የማያመነታ ለበጎ ፈቃድ አገልጋይነት የበረታ ወጣት የሚታነጽበት ቤት ነውና ዳግም ሥራውን እንድንሠራ አብራችሁ እንድትቆሙ ጥሬን በአክብሮት አቀርባለሁ መልካም ወጣቶች ከስልጠናችን በኋላ የእናንተ ያለሆነውን እማትነኩ እውነት ያለሆነውን የማታወሩ ተገቢ ያለሆነውን የማትሰሩ! መልካም ባልሆነ ነገር የማትኮሩ እንደምትሆኑ አልጠራጠርም ይህንን እደግመዋለሁ እናንተ በዚህ ዓመት መልካም ወጣት ለመማር የተመዘገባችሁ ወጣቶች ከስልጠናችን በኋላ የእናንተ ያለሆነውን የማትነኩ እውነት ያለሆነውን የማታወሩ ተገቢ ያለሆነውን የማትሰሩ መልካም ባልሆነ ነገር የማትኮሩ እንደምትሆኑ አልጠራጠርም ውድ የአገሬ ልጆች በመጨረሻም የሀገራችን የኢትዮጵያን ጉዳይ የሁላችንም የጋራ ጉዳይ ድካሟ ድካማችን ድህነቷ ድህነታችን ብለን ማመን ምክንያቱም ደሀገር ሀገር ይዞ ሀብታ ምዝብ ድካሟን ወደሚያስደንቅ ብርታት ድህነቷን እጅ በአፍ ወደሚያስጭን ብልጽግና ለመለወጥ የሚደረገውን ጥረት ለማገዝ ከጠቅላይ ሚኒስተራችን ጎን ልንቆም ቃል እንገባለን ይህንንም በተግባር ለማሳየት መንግስት በሚያዘጋጃቸው ስፍራዎች በየክልላችን የሚደረገውን የችግኝ ተከላ ዘመቻ በመሳተፍ የምንጀምር መሆናችንን እየገለጽኩ የመልካም ወጣት ለኢትዮጵያ አንድነት ስልጠናችንን ይፋዊ የንግግር መክፈቻ እንዲያደርጉልን ከዚህ በመቀጠል እንግዶቼን ጋብዛለው እግዚአብሔር ኢትዮጵያንና ህዝቧን ይባርክ አመሰግናል እኛ የወንጌል አማኝ ወጣቶች የኢትዮጵያ የአዲሱ ልደቷ አብሳሪ ረኞች የትንሳየዋ ደውል ምስክሮች እንጂ የጠላቶቿ ድንጋይ አቀባዮች አይደለንም የሚል ሰው ያጨብጭብ እንደገና እደግመዋለሁ እኛ የኢትዮጵያ የወንጌል አማኝ ወጣቶች የኢትዮጵያ የአዲሱ ልደቷ አብሳሪ ረኞች ደውል ምስክሮች እንጂ የጠላቶቿ የከፋፋዮቿ የአጥፌዎቿ ድንጋይ አቀባዮች አይደለንም የሚል ወጣት እንዲያጨበጭብ ጠይቀዋለሁ። እግዚአብሔር ይስጥልኝ በጣም እጅግ አርግ ያመሰግናለሁ። እንደው ጠቅላይ ሚኒስተራችን በዚህ ቢገኙ ኖሮ የጌታ ፍቃድ ቢሆን ኖሮ ቢሆን ኖሮ ነው ያልኩት ቢሆን ኖሮ አንድ ጥያቄ ልጠይቃቸው አስቤ ነበረ ያሰብኩትም ጥያቄ ምንድነው እባኮትን ለኢትዮጵያ በጣም ብዙ ውለታ ለመስራት እየደከሙ እንደሆነ እያየው ነው አንድ ነገር ግን አድርጉልን እሱም ከኢትዮጵያ ፖለቲካ ኢንትራንስ በር ብቻ ሳይሆን ትልቅ ኤግዚት በር ለተቃዋሚም ለሀገር መሪም ስሩልን ለማለት ኢትዮጵያ ውስጥ ያለው ችግር ይመስለኛል ኢንትራንስ በር ብቻ ነው ያለው ኤግዚት በር የለም እና በኢንትራንስበር በር ኤግዚት ለማድረግ ግፊያ ነው ያለው ይህ መልእክት የፖለቲካ ሰዎችን ብቻ ሳይሆን የቤተ ክርስቲያን መሪዎችንም ያካትታል ኢንትራንስ በር ብቻ ሳይሆን I'm a second I know.